እንግዲህ ስለ ድራይቨሩ ያለው ቪዲዮ ይቀጥላል እና የሚያስፈልጉን ድራይቨሮች ከሳይት ማኒፋክቸርድ ዳውንሎድ ማድረግ እንችላለን። ብዙ ጊዜ ከማዘርቦርዱ ጋር ኢንተግሬትድ የሆኑት ከማዘርቦርዱ ጋር አብሮ ከሲዲው ላይ ቀደም ብዬ እንዳሳየኋችሁ ከሲዲ ወይም ዲቪዲ ጋር አብሮ ይመጣል። ይሄ ከሆነ ከእናንተ ምንም አያስፈልጋችሁም ከዳውንሎድ ማድረግ ከሳይት ማኒፋክቸርድ ማዘርቦርድ ከዛው ከሲዲው ላይ ማድረግ ይቻላል። ግን ከሌለና ለምሳሌ አስፈላጊ ሆነና ሳውንድ ካርድ ወይም ደግሞ ኔትወርክ ላን ካርድ ወይም ደግሞ የሆነ አዳፕተር ካርድ ተጨማሪ ኤክስተርናል ልንጨምር እንችላለን። በዛን ሰዓት እንግዲህ ማዘርቦርዱ ለዚህ የሚሆን ስለ ሲዲው ላይ ስለማናገኝ የግዴታ ሄደን ሳይት ላይ ፈልገን ዳውንሎድ ማድረግ አለብን። በሳይቱ ማኒፋክቸርድ ከሆኑ ካለ ቦታ ማለት ነው። እና ያንን አዲሱን ዲቫይስ ማዘርቦርዱ ላይ ካያዝን በኋላ ምን ማድረግ አለብን? ግዴታ እንግዲህ ኦን አድርገን ኮምፒውተሩን ግዴታ እዚህ ዲቫይስ ማኔጀር ውስጥ ማግኘት አለብን ያዘጋጀነውን። ለምሳሌ አዲስ ዲቪዲ ሮም ወይም ደግሞ ዲስፕሌይ አዳፕተር ቪዲዮ ካርድ ገዝተን ኢንተግሬትድ ሳይሆን ኤክስተርናል ማለት ነው፣ ተጨማሪ ማለት ነው። እሱን ለማድረግ የምንፈልግ ድራይቨሩ እዚህ ዲቫይሱ እዚህ ላናገኘው እንችላለን። ነገሩ እዛ ውስጥ ኢንስቶል ሆኗል ማዘርቦርዱ ላይ፣ ግን እዚህ ላይ አንዳንድ ጊዜ ላናገኘው እንችላለን። እዚህ ላይ እንግዲህ ማድረግ የምንችለው ምንድነው? እዚህ ገብተን ማዘርቦርድ እዚህ ዲቫይስ ማኔጀራችን ላይ እዚህ ዲቫይስ ማኔጀራችን ውስጥ አክሽን ውስጥ እንገባና ስካን ፎር ሃርድዌር ቼንጅስ እና ስካን ማድረግ አለብን ይሄንን እንዲያገኝልን ማለት ነው። በታው እንደሆነ ስካን ፕላይ ኤንድ ፕላይ ይላል። በዛን ጊዜ ብዙን ጊዜ በደንብ ያ ዲቫይስ ከማዘርቦርዱ ጋር በደንብ ኮኔክት ከሆነ እዚህ ጋር ይወጣልናል። ለሱም ድራይቨር እንዲፈልግ ያስፈልጋል ብሎ ወይ ጥያቄ ምልክት ይኖራል ወይም ደግሞ የኮንፍሊክት የሆነ ምልክት የቀደም ስለ ያለው አይነት ምልክት ላው ላይ ይወጣል። እንግዲህ ይሄንን ስካን ካደረግን በኋላ ፕላግ ኤንድ ፕሌይ የሚለው እንደምታዩት ድጋሚ ያሳያችኋለሁ። ይሄ ካገኘው እና አዲሱ ዲቫይስ ከተገኘ ያንን ዊዛርድ አለ እሱን ኢንስቶል እንዲያደርግ ፕላግ ኤንድ ፕሌይ የማይክሮሶፍትን ኢንስቶል ያደርግልናል። ከሌለ እንደገና መፈለግ አለብን። እዚህ ውስጥ እንገባና እዚህ ጋር ፕላግ ኤንድ ፕሌይ የሚለው ኢንስቶልድ ካልሆነ ግዴታ ኤክስተርናል ሄደን ማግኘት አለብን የድራይቨሩን። እዚህ ጋር አሁን ኤዲት ሌጋሲ ሃርድዌር የሚለውን ነካና እንደ አይነት ዊዛርድ ይመጣልናል ለመፈለግ። ከዛ ኔክስት እንለዋለን። what do you want to wizard to do search for install hardware automatically recommended ይሄንን ኔክስት ብንለው ሰርች ያደርግና አሁን if you know specific hardware እና እዚህ ጋር እኛ ምንም አይነት ችግር ስለሌለ ምንም ሰርች የሚያደርገው ነገር የለም። የሚቀጥለውን ደግሞ ኢንስታል ዘ ሃርድዌር ዛት ማኑዋሊ የሚለውን ነቀለ። ከዛ እዚህ ውስጥ እንግዲህ ኮመን ሃርድዌር ታይፕ ነው። እዚህ ምንድነው ኢንስቶልድ የሆኑትን ሃርድዌሮችን ነው የሚነግረን ምን እንዳሉን። እዚህ ውስጥ ያንን ሲስተም ኢንስቶልድ ያደረግነው ማዞርዱ ላይ ኢንስቶል ያደረግነውን እንፈልጋለን። እንግዲህ እዚህ ላይ ሌላው ልነግራችሁ የምፈልገው ምንድነው አንዳንድ ጊዜ ምን ይሆናል ኢንተግሬትድ የሆኑት ማዘርቦርዱ ላይ ውስጥ ኦሬዲ ኢንስቶልድ ሆነ ከማኒፋክቸርድ የመጡት አንዳንድ ጊዜ ምን ይሆናል በዚህ ላይ ላናገኘው እንችላለን። ይሄ የሚሆንበት ምክንያት ምንድነው? አንዳንድ ጊዜ በማወቅም ባለማወቅም ይሁን በቢኦኤስ ላይ ውስጥ እነዛን ዲቫይሶች
ምናልባት ዲሴብል ሊሆኑ ይችላሉ እና ዲሴብል ከሆኑ ደግሞ ላናያቸው እንችላለን። ስለዚህ እሱንም ወደዛ ወደ ቪውስ በመግባት አንዳንዴ ቼክ አፕ ማድረጉም አስፈላጊ ነው። ምክንያቱም የዚህ አይነት ፕሮብሌም ብዙ ጊዜ ሊያጋጥም ስለሚችል ብዙ ጊዜ በዊንዶውስ ኢንስቶል ካደረግን በኋላ የሚያስፈልጉትን ድራይቨሮች ከማዘርቦርድ ጋር የመጡት ከሲዲ ላይ ኢንስቶል አድርገን ድራይቨሮች ሁሉ የሚፈልጉትን አግኝተን ግን ብዙ ጊዜ ምን አይነት ይመጣል ብዙ ጊዜ የሚያጋጥም ነው። በሆነ ቦታ ላይ unknown እንደዚህ ጥያቄ ምልክት ያለበት unknown የሆነ ዲቫይስ ይኖራል። እነዛ unknown የሆኑ ዲቫይሶች በእርግጥ ያው ለሱ የሚሆን ድራይቨር ባለመገኘቱ ነው እንግዲህ እንደዚህ አይነት ምልክት የሚያደርገው እና የዛ ዲቫይሱ ምንድነው ራሱ ምናልባት አንዳንዴ unknown ዲቫይስ ይላል እንጂ ወይ አውዲዮ ካርድ ወይ ቪዲዮ ካርድ ወይ ላን ካርድ ወይም ደግሞ ሞዴም ምናምን አይልም unknown ይላል እና ሁሉንም ካደረግን በኋላ ያ ነገር ከዚህ ምንም ክሊር አልሆነልንም እና እንዴት ነው ይሄንን ያ ዲቫይስ ምን የትኛው ማኒፋክቸር ዲቫይስ እንደሆነ ለማወቅ እንጠቀምበት ዘዴ አለ። እንግዲህ የዛ የማኒፋክቸሩ እና የዲቫይሱ ስም ምን እንደሆነ ለማወቅ የምንችልበት አንድ ቀደም ያልኳችሁ ዘዴ ለምሳሌ እንበልና እዚህ ውስጥ ኮንፍሊክት ያለው ወይም ደግሞ unknown የሆነ በቢጫ ኩዌስችን ማርክ ያለበት ሊሆን ይችላል። በአሁኑ ሰዓትኛ እዚህ ሁሉም ዲቫይስ ድራይቨር ስላለው ማየት አልቻለም እንጂ ብዙ ጊዜ ግን ያጋጥማል የዛ አይነት ነገር። እሱን ለማድረግ ለምሳሌ እንበልና የቪዲዮ ካርዳችን እንግባና በቀኝ እጃችን ፕሮፐርቲ ውስጥ እንገባና እዚህ ውስጥ ዲቴል ውስጥ ፕሮፐርቲ ዲቴል ውስጥ እንገባና እዚህ ጋር ታዩ እንደሆነ ዝርዝር አለ ሃርድዌር አይዲ ይላል። አይዲስ የሃርድዌሩ የዚህ ሃርድዌር አይደንቲፊኬሽን ነምበሩን ነው የሚነግረን። ይሄ ምንድነው አይደንቲፊኬሽን ነው ምን አይነት እንደሆነ የምናውቀው ለምሳሌ ይሄኛው የመጀመሪያው እስከዚህ ታዩ እንደሆነ ከዚህ ከምልክቱ በኋላ ይሄ ማለት ነው። ይሄ የፋብሪካው የኮድ ነው። ይሄኛው ደግሞ የዲቫይሱ ኮድ ነው እስከዚህ ድረስ ያለው ማለት ነው። እዚህ ጋር አሁን በትክክል ላሳያችሁ። የመጀመሪያው እስከ ኤንድ ድረስ ያለው 10 ዲኢ ይሄ የማኒፋክቸሩ ኮድ ነው። ይሄኛው ደግሞ የዲቫይሱ ኮድ ነው እስከ ኤንድ ድረስ ያለው ማለት 10 ዲኢ እና 0427 የሚለው የዲቫይሱ ነው። በዚህ መሰረት ይሄንን ኮድ በመያዝ ሳይት ላይ ገብተን ቼክ አፕ እናደርጋለን። እንግዲህ ይሄንን ኮድ በመያዝ ሳይት ውስጥ ገብተን ወይ በጉግል ገብተን እነኚህን ኮዶችን ሁለቱን በመስጠት የዚህ የማኒፋክቸሩና የዚህ ዲቫይሱ ስሙ ምን እንደሆነ በእርግጥ ማየት ይቻላል። እንደገና ደግሞ አሉ አንዳንድ ሰርቪሶችም አሉ ይሄንን ኮድ በመስጠት ዲቫይሱ እና ማኒፋክቸሩ ስማቸው ማን እንደሆነ የሚገልጽልን አለ። እንግዲህ በብራውዘራችን ላይ ገብተን እዚህ ጋር ፒሲ database.com የሚለውን እንግዲህ ይሄ አንዱ ሰርቪስ ነው። ሰርቪስን ሳይት ላይ ገብታችሁ ይሄንን ብራውዘር ላይ በመምታት እንዲያንን ነገር ይመጣላችኋል። የመጀመሪያው እዚህ ጋር የምናየው ኮድ ዲቫይስ ካምፓኒ ነው ያንን ማኒፋክቸር ያደረገበት ቀደም ብለን የነገርኳችሁ የመጀመሪያው ቁጥር ከነፊደሉ። ሁለተኛው ደግሞ ኮድ ዲቫይስ እዚህ ጋር እንጽፋለን። እንግዲህ በዚህ መሰረት ያው ይሄንን አሁን ዲቫይሱን ወስደን እዚህ ጋር ያለውን ዲቫይስ ብንመለከት ያው
ካምፓኒውን እዚህ ጋር እንጽፋለን። ይሄንን እዚህ ጋር የዲቫይሱን እዚህ ጋር እንጽፋለን። ሰርች ብለን እንሄዳለን። ከዛ በኋላ እዚህ ጋር እንደምታዩት የትኛው ምን ካምፓኒ እንደሆነ ቺፕሴቱ፣ አሁን ለምሳሌ የቺፕሴቱ ስም ATI ራዲዮን H57 ነው። እዚህ ጋር ደግሞ ማኒፋክቸር የሆነው ATI ቴክኖሎጂ ANS የሚለው ካምፓኒ ነው ይሄንን የሰራው ማለት ነው። እዚህ ጋር እንደምናየው የሳይቱ አድሬስ የት ጋር እንዳለ እና ሊንኩን ይሰጠናል፣ ዳውንሎድ ማድረጊያ እና እነዚህ የዲቫይስስ ፎር ዚስ ቬንደር የተገኘው ቺፕስ ነምበሩ ይሄ ነው። ቺፕ ዲስክሪፕሽኑ እንደዚህ ነው። እነዚህ ዝርዝሮቹ ጀነራል ኢንፎርሜሽን እናገኛለን። ከዛ ወደዚህ ሳይት ካምፓኒ ዲቫይስ ፔስት ብራውዘር ላይ ፔስት በማድረግ ከዛ ያንን ነገር ዳውንሎድ ማድረግ እንችላለን፣ አንኖን የሆነ ዲቫይሱን ማለት ነው። እንግዲህ በዚህ መሰረት ይሄን ፔስት ካደረግን በኋላ በዚህ ብራውዘር ላይ ፔስት አድርገን እና እዚህ ጋር ፋውንድ እዚህ ሄር ኢዝ ድራይቨር እና ድራይቨሩን እዚህ ቀደም ሲል ኢንፎርሜሽን ያገኘነውን ዳውንሎድ በማድረግ ወደ ሄደን ፋይሉን ቀደም ብለን እንዳሳየናቸው ሰርች በማድረግ ከኮምፒውተራችን ላይ ያንን ነገር ዳውንሎድ ማድረግ እንደምትችሉ ይሄን ይመስላል የቪዲዮአችን የዛሬ። በሚቀጥለው የቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ ደህና